concentration time equation or integrated law የሚለውን እናያለን። A rate law tells us how the rate of reaction depends on the concentration of the reactants at a particular moment. rate law ወይንም rate የሬት ህግ የምንለው ወይንም የፍጥነት ህግ የምንለው ምንድነው የሚነግረን የሪአክሽኑ ፍጥነት ወይንም የሪአክሽኑ ሬቱ ኮንሰንትሬሽኑ ላይ የሪአክታንቱ ኮንሰንትሬሽን ላይ ወይንም የሪአክታንቱ መጠን ላይ እንዴት ዲፔንድ እንደሚሆን እንዴት እንደተያያዘ የሪአክታንት መጠኑ ጋር እንዴት እንደተያያዘ ወይንም እንዴት ጥገኛ እንደሆነ ነው የሚነግረን በሆነ ሰዓት በሆነ ሞመንት ላይ. But often we would like to have a mathematical relationship that shows how a reactant concentration changes over a period of time. ምን ያስፈልገናል? ማቴማቲካል ኢኩዌሽን ወይንም ሪሌሽንሺፕ ያስፈልገናል። ምን የሚያሳይ አሁን የሆነ ኢኒሻል ኮንሰንትሬሽን ካለ ኢኒሻል ኮንሰንትሬሽኑ ምን እየሆነ ነው የሚሄደው? እየቀነሰ ነው የሚሄደው እና ያንን ለውጥ ለማሳየት ለምሳሌ ውሃ ውስጥ ጨው ብከት ምንድነው ጊዜው በገፋ ቁጥር እየሟሟ ኮንሰንትሬሽኑ ቼንጅ ያደረገ የጨው መጠን ምንድነው ሳይዙ የጨው ሳይዝ እየቀነሰ ነው የሚሄደውና ያን ቼንጅ ኦቨር ታይም ከታይም ፒሪድ ወይንም ከሆነ ሰዓት ጋር የሚያገናኝ ኢኩዌሽን ያስፈልገናል ማለት ነው። በምን ያህል ሰዓት ይሟሟል በምን ያህል ሰዓት ምን ያህል የጨው ኮንሰንትሬሽን ወደ መሟሟት ይሄዳል የሚለውን ለማወቅ ማለት ነውና a rate law can be transformed into a mathematical relationship between concentration and time using calculus. ይሄ ሬት ሎው ወደ ማቴማቲካል ሪሌሽንሺፕ ወደ ሂሳባዊ ስሌት የምናመጣው ምን በማድረግ ነው? ካልኩሌሽን በመጠቀም ነው። የኮንሰንትሬሽን እና ጊዜውን ያ ኮንሰንትሬሽን ዲስአፒር ለማድረግ የሚወስድበትን ጊዜ ወስደን በዛ በካልኩለስ እንሰራ ነውና ያው ካልኩለስ ግሬድ 12 ዩኒት 5 ላይ መተማሩት ቢሆንም አሁን እዚህ ላይ እናያለን። Therefore the integrated law relates concentration to reaction time. ስለዚህ integrated law የምንለው ምንድነው የሚያገናኘው? ኮንሰንትሬሽኑን ከታይም ጋር የሪአክታንቱን ኮንሰንትሬሽን ከታይም ጋር ነው የሚያገናኘው። የመጀመሪያው የምናየው ዜሮ ኦርደር ሪአክሽንን ነው። ዜሮ ኦርደር ሪአክሽን ላይ a zero order reaction is a reaction whose rate of reaction does not depend on the reactant concentration. ዜሮ ኦርደር ሪአክሽን ስንል የሪአክሽኑ ፍጥነት ከኮንሰንትሬሽኑ ላይ ዲፔንድ አይሆንም። ለምሳሌ ፎርሙላው ምንድነው? ሬት ኢኳል ቱ k ታይምስ ኮንሰንትሬሽን ነው አይደል? ኮንሰንትሬሽን ኦፍ ያ ማለት ይሄ ሪአክታንት ወደ ፕሮዳክት ሲቀየር ኤ ወደ ፕሮዳክት ሲቀየር እዚህ ጋር ሪአክታንቱ ኤ ነው። ስለዚህ ሬት ኢኳል ቱ ፍጥነቱ ማለት ነው k ታይምስ ኮንሰንትሬሽን ኦፍ ኤ ዘ ፓወር ኦፍ ምንድነው? ዜሮ ነው ዜሮ ኦርደር ሪአክሽን ላይ። ስለዚህ ሬት ከምን ጋር እኩል ነው? ኤ ዘ ፓወር ኦፍ ዜሮ አንድ ነው። ስለዚህ ከk ጋር እኩል ነው። ስለዚህ ምን ላይ ዲፔንድ አይሆንም? የኤ ኮንሰንትሬሽን ላይ ዲፔንድ አይሆንም ፍጥነቱ። ምክንያቱም a the power of 0 ነው የኮንሰንትሬሽን the power of 0 1 ያ ማለት ምን ማለት ነው? concentration of 0 equal to 1 ነው ወይንም concentration of a the power of 0 ነው ስንል ኮንሰንትሬሽኑን ደብል ብናደርገው ምንድነው የሚሆነው? rate equal to k times to the power of 0 ነው የሚሆነው። ስለዚህ k times to the power of 0 k ራሱ ነው። concentration ትሪፕል ብናደርገው k times 3 the power of 0 concentration ነው 3 ምንድነው የሚሆነው? 3 the power of 0 1 ነው k ነው። ስለዚህ ሬት ከk ጋር ከሬት ኮንስታንቱ ጋር እኩል ነው እንጂ ምኑ ላይ ዲፔንድ አይሆንም? የኤ መጠን ላይ የኤ ኮንሰንትሬሽን ላይ ዲፔንድ አይሆንም። ማን ላይ? ዜሮ ኦርደር ሪአክሽን ላይ። ስለዚህ ኮንሰንትሬሽኑ ምንም ያህል ቢሆን ፍጥነቱን አፌክት አያደርገውም በዜሮ ኦርደር ሪአክሽን ላይ። ስለዚህ ዜሮ ኦርደር ሪአክሽን ላይ ሪአክታንት ወደ ፕሮዳክት ሲቀየር ሬቱ ፎርሙላው ምንድነው? ሬት ኢኳል ቱ ሪአክታንት ኤ ነው። ስለዚህ ኔጌቲቭ ኦፍ ቼንጅ ኦፍ ኤ ወይንም ዲ ኦፍ ኤ ባይ ዲቲ ጋር እኩል ነው። ኔጌቲቭ ያደረግንበት ምክንያት ምንድነው? እዚህ ጋር
የኤ ኮንሰንትሬሽን ምን እየሆነ ነው የሚሄደው ታይም በሄደ ቁጥር እያነሰ ነው የሚሄደው እየቀነሰ ለዛ ለምሳሌ መጀመሪያ 50 ሞል ኦፍ ኮንሰንትሬሽን ኦፍ ኤ ቢኖር ታይም ሲሄድ እየቀነሰ ወደ 30 ወደ 20 ስለዚህ ፋይናሉ ከኢኒሻሉ ስለሚያንስ ቼንጁ ምን ይሆናል ኔጌቲቭ ይሆናል ይሄንን ራሱ ለፕሮዳክት መንጽፍ ፖዚቲቭ ነው ቼንጅ ኢን ቢ ኦቨር ባይ ቲ የምናደርገው ታይሙ ቼንጅ ሲያደርግ ማለት ነው ሬቱ እንደዚህ መጻፍ እንችላለን እና ለዜሮ ኦርደር ሪአክሽን ደግሞ ሬት ምንድነው ብለናል k ታይምስ ኮንሰንትሬሽን ኦፍ a ዘ ፓወር ኦፍ 0 ነው ብለናል ይሄ ከማን ጋር እኩል ነው ከk ጋር እኩል ነው ስለዚህ እዚህ ጋር ሬት ኢኳል ቱ ከk ጋር እኩል ነው እዚህ ጋር ሬት ኢኳል ቱ ኔጌቲቭ ኦፍ dA ባይ dt ጋር እኩል ነው ስለዚህ ይሄንን ማለት እንችላለን ኔጌቲቭ ኦፍ dA ባይ dt ኢኳል ቱ ከማን ጋር ከk ጋር ምክንያቱም ይሄ ሬት ከዚህ ጋር ሬት ጋር እኩል ስለሆነ dA ባይ dt ከk ጋር እኩል ነው ወይንም dB ባይ dt ከk ጋር እኩል ይሆናል ስለዚህ ይሄ ማለት ደግሞ ማለት ነው ክሪስ ክሮስ እናደርግ ኔጌቲቭ ኦፍ d ኦፍ a derivation of a ማለትም እንችላለን ኢኳል ቱ k ታይምስ dt ማለት እንችላለን ሁለቱም ሳይድ በኔጌቲቭ ብናበዛ ይሄንንም በኔጌቲቭ ስናበዛ ኔጌቲቭ ይጠፋል ስለዚህ d of a equal to ኔጌቲቭ k times dt ነው አሁን ኮንሰንትሬሽን ከታይም ጋር ያለውን ግንኙነት ለማወቅ ምን እናደርጋለን ኢንቲግሬት እናደርጋለን ሁለቱም ሳይድ ኢንቲግሬት እናደርጋለን ያው ኢንቲግሬሽን ኦፍ dA እዚህ ጋር derivation of a ነው derivation የኢንቲግሬሽን ሪቨርስ ስለሆነ derivation በኢንቲግሬሽን ሲጠፋ እዚህ ጋር ምን ይቀራል concentration of a ይቀራል equal to integration of negative k ኮንስታንት ስለሆነ ከderivation ውስጥ እንዳለ ነው የሚወጣው negative k ከዛ integration of dt d እንደው derivation በኢንቲግሬሽን ይጠፋል t ይወጣል ማለት ነው ስለዚህ concentration of a ከማን ጋር እኩል ነው ከኔጌቲቭ ኦፍ kt ፕላስ ሁሉ ጊዜ ኢንቲግሬት ሲደረግ ፕላስ የሆነ ኮንስታንት ቁጥር c ይወጣል ይሄንን 12ኛ ማስ ዩኒት 5 ላይ መተማሩት ነው የተሰራን ቪዲዮ ያለ ማየት ትችላላችሁ ኢንቲግሬት ውስጥ ያለው ነገር ኢንቲግሬት ከተደረገ በኋላ ፕላስ ኮንስታንት c ይወጣል አሁን ያቺን c ከየት እናገኝ ያቺን c እንዴት ነው የምናገኘው ይሄ አሁን ታይም 0 ሲሆን when the time is 0 concentration እዚህ ጋር ያለው concentration ከማን ጋር እኩል ነው ከa ኖት ጋር እኩል ነው a ኖት ማለት ኢኒሻል concentration ማለት ነው ታይሙ ሲሄድ ኮንሰንትሬሽኑ a ይሆናል ወይንም 8 ልንል እንችላለን ታይሙ 0 በነበረ ጊዜ ስንሰራ እዚህ ፎርሙላ ላይ ለስንተካ concentration of a ምንድነው የሚሆነው concentration of a ኖት ነው የሚሆነው equal to negative k times ታይሙ ምን የነበረ ጊዜ 0 negative k times 0 plus c እንለዋለን ስለዚህ ይሄ negative k times 0 0 ይሆናል ስለዚህ concentration a ኖት initial concentration equal to ከማን ጋር እኩል ይሆናል ከc ጋር እኩል ይሆናል ስለዚህ c ቦታ ምን እንተካለን እቺን a ኖት እንተካለን ስለዚህ concentration of a equal to negative kt times negative kt plus c ማን ነው initial concentration negative kt plus initial concentration ስለዚህ concentration of a ማለት ምንድነው concentration of a at time t በሆነ ጊዜ ላይ ምን ይሆናል negative of kt plus initial concentration አያችኋ ይሄ ምን ነው የሚያሳየው የሆነ concentration ከታይም ጋር ያለውን ግንኙነት ታይም ሲሄድ ወይንም ታይም እየቆጠረ ሲሄድ እዛ ላይ ያለው concentration እዛ ታይም ለምሳሌ 3ኛው ሰከንድ ላይ ወይንም ከ10 ሰከንድ በኋላ ያለው concentration ምንድነው የሚሆነው ኔጌቲቭ k ያው k ኮንስታንት ነው ታይምስ t 10 ሰከንድ እንጠቃለን ፕላስ ኢኒሻል concentration ከኢኒሻል concentration ጋር እኩል ነው ይሄ የዜሮ ኦርደር ሪአክሽን concentration ከታይም ጋር ያለው ፎርሙላ ነው ይሄን ኢኩዌሽን ከy mx b ጋር ስናነጻጽር m ምንድነው ስሎፕ ነው እና እንደ y ማን አለ concentration at time t ያለ እና ስሎፑ ምንድነው በዚህ ጊዜ ኔጌቲቭ k ነው ማለት ነው ኔጌቲቭ k ታይምስ እንደ x ደግሞ t ያለ ስለዚህ y mx
ቲ ግራፍ mx plus b ግራፍ ስንሰራ እንደ y ያለው ማን ነው ብለናል concentration at concentration of a at time t እንደ y ያለው እንደ x ያለው ደግሞ ታይም ነው ብለናል በx axis ታይም ይሆናል ስሎፑ ምንድነው m ኔጌቲቭ k ነው ስለዚህ ኔጌቲቭ k ስለሆነ ምን ይሆናል ወደ ታች እንደዚህ ይሆናል ስሎፑ ኔጌቲቭ k ይሆነ እና ኮንሰንትሬሽኑ በዚህ አይነት መንገድ ነው የሚቀንሰው ማለት ነው ዜሮ ኦርደር ሪአክሽን ላይ ኢኒሻል ኮንሰንትሬሽን እዚህ ጋር a ኖት ነው a ኖት ኢኒሻል ኮንሰንትሬሽን እዚህ ሆኖ ታይሙ በሄደ ቁጥር ታይሙ እያደገ ሲሄድ ኮንሰንትሬሽኑ ይቀንሳል ከታይም ጋር እንደዚህ እንደምናየው ሪሌሽኑ ይሄን ይመስላል ይሄን ኤግዛምፕል በመናይበት ጊዜ the decomposition of hydrogen iodide into hydrogen and iodine on a gold surface is zero order in hydrogen iodide on hydrogen iodide ወደ ሃይድሮጅን እና ወደ አዮዲን ዲኮምፖዝ ሲያደርግ ምንድነው ዜሮ ኦርደር ሪአክሽን ነው ለሃይድሮጅን አዮዳይድ ዜሮ ኦርደር ሪአክሽን ነው ስለዚህ rate constant for the reaction is 0.05 per second rate constant q 0.05 per second ነው እና if you begin with 0.5 molarity አሁን ኮንሰንትሬሽኑ ኢኒሺያሊ ስንት ነው ኢኒሺያል ኮንሰንትሬሽን የኤችአይ ኢኒሺያል ኮንሰንትሬሽን 0 እንላለን 0.5 ነው ሞላሪቲ 0.5 ሞላሪቲ ነው what is the concentration of HI after 5 seconds የሃይድሮጅን አዮዳይድ ኮንሰንትሬሽን ከሆነ ታይም በኋላ ወይንም ከ5 ሰከንድ በኋላ ስንት ይሆናል what is after 5 seconds ስለዚህ ታይም ስንት ነው 5 ነው ያለን ስለዚህ የዜሮ ኦርደር ሪአክሽን ኮንሰንትሬሽን ከታይም ጋር ያለውን ግንኙነት ለማወቅ ቀጥታ ፎርሙላውን መጠቀም ነው concentration A at time t equal to negative kt plus A naught ከሚለው concentration of A ምንድነው reactant at time t equal to negative kt plus concentration of A naught እዚህ ጋር reactant ማን ነው hydrogen iodide ስለዚህ concentration of hydrogen iodide at time t at time 5 equal to negative kt plus concentration of hydrogen iodide at time 0 ወይንም initial concentration ስለዚህ concentration of hydrogen iodide ከ5 ሰከንድ በኋላ ስንት ነው የሚሆነው ኔጌቲቭ ታይምስ k ስንት ነው የተሰጠን 0.05 per second 0.05 per second ነው second to the power of -1 times t ከስንት ሰከንድ በኋላ ነው ያለው ከ5 ሰከንድ በኋላ times 5 second plus hydrogen iodide initially ስንት ነበር 0.5 molarity 0.5 molarity እዚህ ሰከንድ በፐር ሰከንድ ይጠፋል ሶ 0.05 ሲባዛ 5 0.25 ይሆናል እዚህ ኔጌቲቭ አለ ስለዚህ ኔጌቲቭ 0.25 ፕላስ 0.5 ስንደምር ስንት ይሆናል የማለት 0.5 ሲቀነስ 0.25 0.25 ይሆናል ሞላሪቲ ምን concentration of hydrogen iodide ከስንት ሰከንድ በኋላ ከ5 ሰከንድ በኋላ 0.25 ይሆናል እዚህ ጋር የኮንስታንት የk ዩኒት ፐር ሰከንድ ብቻ ሳይሆን እዚህ ጋር k ፐር ሰከንድ ብቻ ሳይሆን ሞላሪቲ ፐር ሰከንድ ነው ዩኒቱ ስለዚህ እዚህ ጋር 0.05 ሞላሪቲ ፐር ሰከንድ ይሆናል ሰከንድ በፐር ሰከንድ ሲጠፋ እዚህ ጋር ሞላሪቲ ይሆናል እዚህ ሞላሪቲ ይሆናል ስለዚህ ሞላሪቲ መደማመር ይችላል እንዴት ነው ሞላሪቲ ፐር ሰከንድ የመጣው k የኮንስታንቱ ዩኒት ሞላሪቲ ፐር ሰከንድ ሊመጣ የቻለበት ምክንያት ምንድነው ወደ ላይ ወደ መጀመሪያ ስንሄድ እዚህ ጋር ሬት ማለት ከምን ጋር እኩል ነው ዜሮ ኦርደር ላይ ከk ጋር እኩል ነው ሬት ከk ጋር እኩል ነው እና ኮንሰንትሬሽን A ማለት ሪአክታንት A ወደ B ሲቀየር ሬት ከምን ጋር እኩል ነው ከኔጌቲቭ ኦፍ changing concentration of A over changing T ጋር እኩል ነው ስለዚህ እነዚህን ሁለቱን ኢኩዌሽኖች ኢኩዌት ስናደርግ change in A over change in time
ኢኳል ቱ ከምን ጋር እኩል ነው ከk ጋር እኩል ቼንጅ ኢን a ወይንም ኮንሰንትሬሽን ኦፍ a ማለት ከምን ጋር እኩል ነው ከሞላሪቲ ጋር እኩል ነው ኦቨር ቼንጅ ኢን t ደግሞ ከታይም ጋር ከሰከንድ ጋር እኩል ነው ስለዚህ የk ዩኒት ሞላሪቲ ፐር ሰከንድ ነው የሚሆነው ወይንም ሞላሪቲ ኦቨር ሰከንድ ነው የሚሆነው ይሄ ደግሞ ምን ማለት ነው ሞላሪቲ ታይምስ ፐር ሰከንድ ሰከንድ ወደ ላይ ሲመጣ ሰከንድ ዘ ፓወር ኦፍ -1 ይሆናል ስለዚህ የk ዩኒት ሞላሪቲ ፐር ሰከንድ የሆነበት ምክንያት ከዚህ ነው ከኢኩዌሽኑ ሁለቱን ኢኩዌሽኖች አንድ ላይ ስናደርግ እና ስለ ዜሮ ኦርደር ሪአክሽን ይሄን ያህል ካልን ስለ ሃፍ ላይፍ ብናወራ ሃፍ ላይፍ ማለት ምን ማለት ነው ኢኒሻል ኮንሰንትሬሽኑ ግማሽ የሚሆንበት ሰዓት ማለት ነው አሁን ኢኒሻል ኮንሰንትሬሽኑ a ኖት አለ ሪአክታንቱ a ከሆነ ይሄ እየቀነሰ ነው የሚሄደው እንግዲህ ሪአክሽኑ ሲካሄድ ምን የሚሆንበት ጊዜ half of a ኖት የሚሆንበት ጊዜ ወይንም ኮንሰንትሬሽን a at time t የሆነ ታይም አለ ምን የሚሆንበት half of ኢኒሻል ኮንሰንትሬሽን የሚሆንበት ይሄ ኮንሰንትሬሽኑ half የሚሆንበትን ታይም ነው half ላይፍ ማለት ያን ታይም ማግኘት ነው ያን ታይም እንዴት እናገኛለን ከዚህ ከዜሮ ኦርደር ሪአክሽን ፎርሙላውን ነው የምንወስደው ይሄን ፎርሙላ ወስደን ነው የምንሰራው ምን የሚለውን concentration of a at time t equal to negative of kt plus concentration of initial concentration ከሆነ አሁን ምንድነው የምንተካው at ቦታ ማንን ነው የምንተካው half of a ኖት ነው የምንተካው ያ ማለት የሆነ ታይም ላይ half life ማለት concentration half የሚሆንበት ስለዚህ at ምንድነው ማለት ነው half ሆኗል initial concentration half ሆኗል ስለዚህ at ቦታ ማን እንተካለን half of initial concentration ከሆነ ታይም በኋላ concentration half ሆኗል ስለዚህ ስንወስዳለን negative k times t plus እዚህ initial concentration እንዳላለ ስለዚህ initial concentration ወደዚህ ሲያልፍ ምን ይሆናል half of initial concentration minus ሆኖ ይመጣል initial concentration equal to negative k times t ይሆናል ስለዚህ ይሄ ማለት ነው a ኖት አለ ኮማ ስለዚህ a ኖትን ኮማ ስናወጣ initial concentration ምን ይሆናል half minus እዚህ coefficient 1 አለ equal to negative kt 1/2 minus 1 negative 1/2 ነው ስለዚህ negative 1/2 times initial concentration ይሆናል ማለት ነው ስለዚህ ይሄ ከምን ጋር ከኔጌቲቭ kt ጋር እኩል ይሆናል ኔጌቲቭ በኔጌቲቭ ሲጠፋ ፖዚቲቭ ይሆናል 1/2 times a ኖት ማለት a ኖት over 2 ማለት ነው over 2 equal to kt አሁን እኛ የፈለግነው ምንድነው ታይሙን ነው ኮንሰንትሬሽኑ half የሚሆንበትን ታይም ከፈለግን over k የኛውንም ይሄንን ሳይድ በ1/k ይሄንንም ሳይድ በ1/k ስናበዛ k በk ይጠፋል ለዚህ t ይቀራል ስለዚህ t ምን ይሆናል a not over k times 2k ይሆናል concentration of a not over 2k ይሆናል half life የሚሆን ወይንም የኮንሰንትሬሽኑ በዜሮ ኦርደር ሪአክሽን ጊዜ ኮንሰንትሬሽኑ half የሚሆንበት ታይም a not over ወይንም ኢኒሻል ኮንሰንትሬሽን over 2k ነው ማለት ነው ፈርስት ኦርደር ሪአክሽን ላይ የሆነ ሪአክታንት ወደ ፕሮዳክት b ወይንም ወደ ፕሮዳክት በሚቀየርበት ጊዜ ኮንሰንትሬሽን ከታይም ጋር ያለውን ግንኙነት ምን ይመስላል ፈርስት ኦርደር ላይ ሬት ከሪአክታንቱ ጋር ያለው ከኮንሰንትሬሽን ያለው ግንኙነት ምንድነው k times concentration of a the power of 1 ነው ምንድነው በአንድ ነው ማለት ነው በፓወር ኦፍ 1 ነው ያ ማለት ኮንሰንትሬሽኑን ደብል ብናደርግ k times to the power of 1 ምንድነው የሚሆነው 2k ደብል ነው የሚሆነው ኮንሰንትሬሽኑን ትሪፕል ብናደርግ k times 3 the power of 1 3k ትሪፕል ነው የሚሆነው ሬቱ ከኮንሰንትሬሽን ጋር ዳይሬክት ግንኙነት ነው ያለው ስለዚህ ይሄ ነው ሌላው ያው የሬት ፎርሙላ ምንድነው
ሪአክታንት ኤ ከሆነ ኔጌቲቭ ኦፍ change of concentration of A over change in T ነው ወይንም ይሄ ማለት ኔጌቲቭ ኦፍ change in A over change in T concentration of A over change in T ከማለት ጋር እኩል ነው። ስለዚህ እነዚህን ሁለቱን ኢኩዌሽኖች ነው ኢኩዌት የምናደርገው። ሁለቱንም ኢኩዌት ስናደርግ ምንድነው K times concentration of A equal to negative of dA by dt ጋር እኩል ይሆናል። ስለዚህ dt ወደዚህ ሲሄድ ምን ማለት ነው? ይሄ እዚህ ጋር ኔጌቲቭ ኦፍ dA ይቀራል። ኔጌቲቭ ኦፍ dA equal to K times dt times concentration of A ይሆናል። ስለዚህ over concentration of A over concentration of A እናደርጋለን። ስለዚህ A ይጠፋል። ኔጌቲቭ ኦፍ dA over concentration of A equal to K times dt ይሆናል። ሁለቱንም ሳይድ በኔጌቲቭ ብናበዛ ኔጌቲቭ ይጠፋል። እዚህ dA over concentration of A equal to negative K times dt ይሆናል። አሁን ይሄን ኢንቲግሬት እናደርጋለን። እችኛዋንም ኢንቲግሬት እናደርጋለን። dA over A ማለት ኢንቲግሬሽን ማለት ምን ማለት ነው? ኢንቲግሬሽን ኦፍ 1 over concentration of A times dA ከማለት ጋር እኩል ነው። by dA ከማለት ጋር equal to ኔጌቲቭ K ያው ኮንስታንት ወደ ውጭ ይወጣል። ኢንቲግሬት ሲሆንም ያው ራሱ ነው የሚወጣው። ኢንቲግሬሽን ኦፍ dt ከማለት ጋር ተመሳሳይ ነው። ኢንቲግሬሽን ላይ 12ኛ ክፍል ዩኒት 5 ላይ ተማራላችሁ። ኢንቲግሬሽን ኦፍ 1 over x of dx ማለት ምን ማለት ከማለት ጋር እኩል ነው? ln of x ከማለት ጋር እኩል ነው። 1 over x ስንል ln x የሚለው ይወጣልናል። ስለዚህ እዚህ ጋር ኢንቲግሬሽን ኦፍ 1 over concentration of A by dA ማለት ln of concentration of A ከማለት ጋር እኩል ነው። A ከምን ጋር እኩል ይሆናል? ኔጌቲቭ K of እዚህ ጋር ኢንቲግሬሽን ኦፍ dt ማለት ያው ደሪቬሽን ስለሆነ d በኢንቲግሬሽን ሲጠፋ t ይወጣል። ስለዚህ ln A equal to ኔጌቲቭ kt ፕላስ ኢንቲግሬት ስናደርግ ፕላስ ኮንስታንት ቁጥር c ይወጣል ብለናል። እና እዚህ ጋር ln x ፕላስ c ማንኛውም ቁጥር ኢንቲግሬት ስናደርግ ፕላስ c የሚል ኮንስታንት ቁጥር ይወጣል። አሁን ያቺ ኮንስታንት ማንናት የሚለውን ስንወስድ ታይም 0 ሲሆን ኢኒሻል ኮንሰንትሬሽን A ኖት ነው የሚሆነው። ስለዚህ ያንን ስንተካ እዚህ ጋር ln of concentration of A በሚልበት ln of A ኖት ይሆናል equal to ኔጌቲቭ K times ታይም 0 ነው። ኔጌቲቭ KT t ቦታ 0 እንተካለን ፕላስ ይሆናል። ስለዚህ የኛው 0 ይሆናል። ስለዚህ c ምን ይሆናል? ln of A ኖት ጋር እኩል ነው። ስለዚህ እዚህ ጋር ስንተካ c ቦታ ln of A ኖትን ስንተካ ምን ይሆናል? ኢኩዌሽኑ የፈርስት ኦርደር ሪአክሽን ln of concentration of A equal to ኔጌቲቭ KT ፕላስ ln of A ኖት ይሆናል። ln of initial concentration ይሄ የፈርስት ኦርደር ሪአክሽን ኮንሰንትሬሽን ከታይም ጋር ያለው ሪሌሽን ነው። የኬ ዩኒት እዚህ ጋር ምንድነው? የኮንስታንት የኬን ዩኒት ማወቅ ከፈለግን እነዚህን ሁለቱን ኢኩዌሽኖች ኢኩዌት አድርገን የኬን ዩኒት ማወቅ እንችላለን። እዚህ ጋር k times concentration of A equal to negative of change in A over change in T ነው። ስለዚህ k times concentration of A equal to negative of concentration of A change in A over change in T ጋር እኩል ከሆነ k እንዲቀር over concentration of A over concentration of A ስናደርግ ይሄ ይጠፋል። k ምን ይሆናል? concentration of A ማለት በሞላሪቲ ነው። ሞላሪቲ ኦቨር እዚህ ቼንጅ ኢን ያለ ታይም በሰከንድ ነው። ኦቨር እዚህ ጋር ቼንጅ ኢን ኮንሰንትሬሽን አሁንም ሞላሪቲ ያለ ሞላሪቲ በሞላሪቲ ሲጠፋ እዚህ ከላይ 1 ይቀራል። ስለዚህ የኬ ዩኒት ምንድነው? 1 ኦቨር ሰከንድ ወይንም ፐር ሰከንድ ነው። የኬ ዩኒት ፐር ሰከንድ ሰከንድ ዘ ፓወር ኦፍ -1 በዜሮ ኦርደር ሪአክሽን ላይ የኮንስታንት የኬ ዩኒት ምን እንደሆነ አይተናል። ሞላሪቲ ፐር ሰከንድ እንደሆነ አይተን ነበር።
በፈርስት ኦርደር ላይ ዩኒቱ ፐር ሰከንድ ነው የሚሆነው እና የፈርስት ኦርደር ሪአክሽን ኮንሰንትሬሽን ሪሌሽኑ ይሄ ይመስላል እና ይሄ ኢኩዌሽን የተጻፈው በy mx + b ፎርም ቢሆን እንደ y ማን አለ ላኔ አለ እንደ ስሎፕ እንደ m ኔጌቲቭ k አለ እንደ x ደግሞ t አለ ስለዚህ ግራፉን ስንሰራ y አክሲስ ላይ ማን ያለው ላን a ማለት a concentration of a ማለት at time t ማለት ነው a concentration of a at time t ነው እንደ x ደግሞ ታይም ነው ያለው x አክሲስ ላይ ደግሞ ታይም አለ ስለዚህ ስሎፑ ምንድነው ኔጌቲቭ k ነው አሁንም ስሎፑ ኔጌቲቭ k ስለሆነ ከዚህ ወደ ታች እንደዚህ ነው የሚሄደው ስሎፑ ምንድነው ኔጌቲቭ k ስለሆነ እዚህ ጋር ኢኒሺያሊ እቺ ፖይንት የኮንሰንትሬሽኑ ከማን ጋር እኩል ነው ላን ኦፍ ኢኒሺያል ኮንሰንትሬሽን ኦፍ 0 እቺኛው ፖይንት ከዚህ ጋር እኩል ናት ከዛ ነው እየቀነሰ ወደ ታች የሚወርደው the conversion of cyclopropane in the gas phase is a first order reaction with a rate constant of this at 500 degree centigrade ይላል cyclopropane እዚህ ጋር C3H6 ነው የዚህ conversion first order reaction ነው constant k ስንት ነው 6.7 times 10 to the power of -4 constant ሰጥቶናል 6.7 times 10 to the power of -4 የኮንስታንቱ ዩኒት ምንድነው per second ነው ብለናል at 500 degree centigrade temperature ነው የሚነግረን if the initial concentration A ላይ of cyclopropane is 0.25 molarity initial concentration of cyclopropane C3H6 ነው C3H6 initially 0 እንላለን ከስንት ጋር እኩል ከሆነ ከ0.25 molarity ጋር እኩል ከሆነ what is the concentration after 8.8 minutes ከታይም ከ8.8 ሚኒት በኋላ ይሄንን ወደ ሰከንድ መቀየር አለብን 8.8ን በ60 ማባዛት ነው 528 ሰከንድ ነው ከ528 ሰከንድ በኋላ ምኑ ኮንሰንትሬሽኑ ስለዚህ 80 concentration of C3H6 ከሆነ ታይም በኋላ ስንት ይሆናል የሚለውን ነው ስለዚህ እኛ ቀጥታ ፈርስት ኦርደር ሪአክሽን ፎርሙላው ላይ ነው የምንተካው ln of concentration of AT ያ ማለት ln of concentration of C3H6 ከ8 ደቂቃ በኋላ ከታይም በኋላ ምንድነው ኔጌቲቭ ኦፍ KT plus ln of initial concentration of cyclopropane C3H6 initially ካለው ጋር እኩል ስለዚህ ኔጌቲቭ k ስንት ነው 6.7 times 10 to the power of -4 ኔጌቲቭ ታይም 6.7 times 10 to the power of -4 per second times t 528 second 528 second plus ln of concentration of C3H6 0.25 ln of 0.25 molarity ሚለውን ዘራለ እዚህ per second በሰከንድ ይጠፋል so ሺ 537.6 ይሆናል 500 በ6.7 ሲባዛ times 10 to the power of -4 አለ 10 to the power of -4 አለ ኔጌቲቭ ነው ከፊት እናችን ነጥብ 1 2 3 ዲጂትስ ሲሄድ ምን ይሆናል 3.5 ይሆናል 3.537 ነው 3.54 እንለዋለን ታይምስ 10 to the power of እዚህ -4 ላይ 3 ዲጂትስ ስለሄድን 3 ስንደምርበት 10 to the power of -1 ይሆናል ይሄ ማለት ደግሞ 0.354 ከማለት ጋር እኩል ነው ኔጌቲቭ 0.354 ከማለት ጋር እኩል ነው ይሄ ማለት ኔጌቲቭ ስላለ ፕላስ ላን 0.25 ፕላስ ላን 0.25 ላን 0.25ን ከካልኩሌተር ነው የምንወስደው ይሄ ከምን ጋር እኩል ነው እየፈለግን ያለው ላን ኦፍ C3H6 at time t ነው
ln of concentration of C3H6 at time t ላይ ነው this equal to እቺኛውን ላን ወደዛ ከወሰድን ምን ይሆናል ln of concentration of C3H6 at time t minus ln of 0.25 ይሆናል equal to ከምን ጋር ከኔጌቲቭ 0.354 ጋር እኩል ይሆናል እቺኛው በላን ህግ መሰረት ማይነስ ማለት ምን ማለት ነው ኦቨር ማለት ነው ላን አንደኛውን ላን እንወስድና ይሄ ለዚህ ይካፈላል ማለት ነው ስለዚህ concentration of C3H6 at time t over 0.25 molarity አለ ይሄ ከምን ጋር እኩል ይሆናል ከኔጌቲቭ 0.354 ጋር እኩል እቺ ኔጌቲቭ እንድትጠፋ ይሄንንም በኔጌቲቭ ስናወዛ ኔጌቲቭ በኔጌቲቭ ይጠፋል ምን ይሆናል ኔጌቲቭ ላን ማለት ደግሞ ማለት ነው እዚህ ጋር ያለው ኮኤፊሺየንት ምን ሆኖ ማሄድ ይችላል ፓወር ሆኖ ማሄድ ይችላል ስለዚህ ln of C3H6 at time t over 0.25 molarity the power of -1 መሆን ይችላል ይሄ ከስንት ጋር እኩል ነው ከ0.354 ጋር እኩል the power of -1 ማለት እዚህ ጋር ያሉትን ቦታ ያቀያይራቸዋል ፓወሩ ፖዚቲቭ እንዲሆን ከፈለ ስለዚህ ln ምን ይሆናል ln of 0.25 molarity over concentration of C3H6 at time t ይሆናል equal to 0.354 ጋር እኩል ነው ስለዚህ እቺ ኔጌቲቭ ዋን ነው ይሄን ቦታውን ይገለባበጣቸው ln እንዲጠፋ ሁለቱንም ቤዝ e ስንጨምር e the power of ይሄኛውንም e the power of ስናረግ e the power of ln ማለት ln e ን ያጠፋል ምን ይቀራል 0.25 molarity over concentration of C3H6 at time t equal to e the power of 0.354 ይሆናል ሶ አሁን ይሄንን ከካልኩሌተር ማግኘት አለብን 1.424 ነው 1.424 ከማን ጋር እኩል ነው 0.25 over concentration of C3H6 at time t ስለዚህ over 1 ብለን ክሪስ ክሮስ እናረግ ይሄ ወደዚህ ሲመጣ concentration of C3H6 at time t ምን ይሆናል 0.25 over 1.424 ይሆናል 0.25 molarity ነው ስለዚህ concentration of C3H6 ከታይም t በኋላ 0.25 ለ1.424 ወደ 0.175 አካባቢ ሞላሪቲ ይመጣል ወይንም ስናጠጋጋው ወደ 0.18 ሞላሪቲ ይመጣል ስለዚህ ኮንሰንትሬሽኑ ከስንት ሰከንድ በኋላ ከ8.8 ሚኒት ደቂቃ በኋላ ያለውን በዚህ አይነት መልኩ መስራት እንችላለን ቢ ላይ ሚለው ደግሞ ምንድነው how long does it take for the concentration of cyclopropene to decrease from 0.25 to 0.15 0.25 ምንድነው initial concentration ወይንም a not እንበለው a cyclopropene ያሳያል 0.25 ቢሆን አሁን ደግሞ a after time t ወደ 0.15 ቀነሰ ሞላሪቲ ወደዚህ ለመቀነስ ምን ያህል ሰከንድ ነው የሚፈጀው ምን ያህል ሰዓት ይፈጃል አሁንም ፎርሙላውን መተካት ነው ln of a concentration at time t equal to negative kt plus ln of initial concentration so ln of at ln of 0.15 ln of 0.15 equal to negative k ስንት ነው 6.7 times 10 to the power of minus 4 6.7 times 10 to the power of minus 4 times t plus ln of initial concentration of 0.25 ነው ስለዚህ ይሄኛው ln ወደዛ ሲል ማይነስ ሆኖ ይሄዳል ln of 0.15 minus ln of 0.25 ይሆናል እኩል ይሆናል
ከዚህኛው ጋር ይሄኛውን ስንጨርስ ይሄ ማለት ምን ማለት ነው ብለናል ln of 0.15 over 0.25 ከማለት ጋር እኩል ነው ብለናል ይሄ ከማን ጋር እኩል ይሆናል እዚህ ጋር ካለው ጋር negative 6.7 times 10 to the power of -4 t ጋር እኩል ነው አሁንም ln of 0.15 over 0.25 ln of 0.6 ይሆናል ln of 0.6 ከካልኩሌተር negative 0.51 equal to ከዚህ ጋር ከnegative of 6.7 times 10 to the power of -4 times t ጋር እኩል ነው ኔጌቲቭ ይጠፋል t እንዲቀር over 6.7 times 10 to the power of -4 over 6.7 times 10 to the power of -4 ይሄ ይጠፋል t ቀረ ስለዚህ ታይም ምን ይሆናል 0.51 ለ6.7 ስናካፍል 0.076 ይሆናል ታይምስ እቺ 10 to the power of -4 ወደዛ ስትሄድ 10 to the power of +4 ትሆናለች ሰከንድ ስለዚህ እቺ ዶት 1 2 ወደ ራይት ስትሄድ 7.6 ይሆናል ታይምስ ስንት ነው ወደ ራይት 2 ስለሄድን ሁለት እንቀነሳለን 10 to the power of 4 - 2 10 to the power of 2 ሰከንድ ይሆናል ታይም 7.6 ታይም 10 ስኩዌር ማለት 7.6 ሲባዛ 100 760 ሰከንድ ማለት ስለዚህ 760 ሰከንድ ነው የሚፈጀው ምን ለመሆን ኮንሰንትሬሽኑ ከ0.25 ወደ 0.15 ለመቀነስ how long does it take to convert 74% of the starting material አለ concentration a ኖት አለ 74% ተቀየረ ማለት 74% ወደ ፕሮዳክት ተቀየረ ማለት ስንት ፐርሰንት ይቀራል ከሆነ ታይም በኋላ ወይንም concentration of 80 ስንት ነው የሚሆነው 26% ነው የሚቀረው 74% ካለቀ 26% ነው የሚቀረው ማለት ነው ስለዚህ ይሄን ለመቀየር ምን ያህል ታይም ይወስዳል ስለዚህ ይሄን ለማግኘት ln of concentration of 80 equal to negative kt plus ln of concentration of a naught እቺን ወደዚህ ስናመጣት ln of concentration of 80 minus ln of concentration of a naught equal to negative k times t ይሆናል ይሄ ማለት ምንድነው ብለናል ln of concentration of 80 over minus ካለ 80 over a naught ነው equal to negative kt አሁን ln of concentration of 80 ስንት ፐርሰንት ሆኗል 26% of ምን concentration of a naught የኢኒሻል ኮንሰንትሬሽኑ 26% ሆኗል ማለት ነው ስለዚህ ln of concentration of 80 23% of concentration of a naught ማለት እንችላለን ኦቨር ከታች concentration of a naught አለ equal to negative k times t ስለዚህ እዚህ a naught በa naught ሲጠፋ ln of 26% ማለት ወደ ቁጥር ወደ ዴሲማል ሲቀየር 0.26 ነው ln of 0.26 equal to negative kt ln of 0.26 ማለት ከካልኩሌተር negative 1.35 ነው equal to negative k ስንት ነው 6.7 times 10 to the power of -4 ነው times t ነው ኔጌቲቭ በኔጌቲቭ ይጠፋል ስለዚህ ታይም እንዲቀር over 6.7 times 10 to the power of -4 over 6.7 times 10 to the power of -4 ይሄ ይጠፋል ታይም ይቀራል ታይም equal to 1.35 over 6.7 0.201 ይሆናል times 10 to the power of -4 ወደ ላይ ሲሄድ 10 to the power of 4 ይሆናል ሰከንድ ይሄ ማለት በ10 ሺህ ስናበዛ ይሄንን 0.201 በ10 ሺህ ስናበዛ ታይም 2.01 times 10 to the power of 3 ከማለት ጋር እኩል ነው ወይንም 2010 ታይም equal to 2010 ሰከንድ ከማለት ጋር እኩል ነው 2010 ሰከንድ ደግሞ ከ33 ሚኒት ጋር እኩል ነው ከ33 ደቂቃ በኋላ ነው 76% ማለት 74% የሚቀየረው 74% የሪአክታንት ወደ ፕሮዳክት የሚቀየረው ከ33 ሚኒት በኋላ እንደሆነ
እናውቃለን እሺ half life-ን ስናወራስ ፈርስት ኦርደር ላይ half life ማለት ኢኒሻል ኮንሰንትሬሽኑ ማለት ኮንሰንትሬሽኑ ኢኒሻል ኮንሰንትሬሽኑ ግማሽ የሚሆንበት ከስንት ሰዓት በኋላ ነው ወይንም ደቂቃ በኋላ ነው ኢኒሻል ኮንሰንትሬሽን አለ at time 80 ግን ማለት at time t ኮንሰንትሬሽኑ ወደ ምን የሚሆንበት half የሚሆንበት half of concentration of initial የሚሆንበት ከምን ያህል በኋላ ነው ፎርሙላው ላይ መተካት ነው ln of 80 equal to negative kt plus ln of initial concentration የሚል ፎርሙላ አለን ስለዚህ ln of 80 ይሄ ወደዚህ ሲመጣ ማይነስ ሆኖ ይመጣል ኦቨር እንደሚሆን አይተናል ln of 80 over a not equal to negative kt ይሆናል ln of 80 ምንድነው ከሆነ ታይም በኋላ half life አይደል እየሰራን ያለ ነው ኮንሰንትሬሽኑ half ሲሆን ln of concentration of a at time t ማለት ኮንሰንትሬሽኑ half ሲሆን ያ ማለት half of a not ጋር እኩል ነው over a not equal to negative k times t a not በa not ይጠፋል ስለዚህ ln of 1 over 2 ይቀራል equal to negative k times t ሁለቱንም ሳይድ በኔጌቲቭ ስናበዛ ይሄ ኔጌቲቭ ሲያጠፋ kt ይቀራል equal to እቺ ኔጌቲቭ ምን ሆና ትሄዳለች ፓወር ሆና ትሄዳለች ስለዚህ ln of 1 over 2 the power of -1 ይሆናል ስለዚህ kt equal to ln of 1 over 2 the power of -1 2 ወደ ላይ ስትሄድ ፖዚቲቭ 2 ይሆናል ታይም ለማግኘት ኦቨር ኬ ስናደርግ half life ታይሙ half የሚሆንበት ኮንሰንትሬሽኑ half የሚሆንበት ln 2 over k ln 2 ማለት ደግሞ ወደ ካልኩሌተር ስንሄድ 0.693 ነው 0.693 ኦቨር k ነው አያችሁ ኮንሰንትሬሽን half የሚሆነው በፈርስት ኦርደር at time 0.693 ኦቨር k ኮንስታንት ላይ ነው ሰከንድ ኦርደር ሪአክሽን ላይ ኮንሰንትሬሽን ኦፍ a ወይንም ሪአክታንት a ወደ ፕሮዳክት ከተቀየረ ምንድነው የሬት ፎርሙላ ከምን ጋር እኩል ነው k times a the power of 2 ጋር እኩል ነው ኮንሰንትሬሽን ስኬር ነው ሰከንድ ኦርደር ላይ ያማለም ማለት ኮንሰንትሬሽን ደብል ብናደርግ 2 ስኬር 4 ነው የሚሆነው ሬቱ ፍጥነቱ ኮንሰንትሬሽኑ ትሪፕል ከሆነ 3 ስኬር 9 አያችኋ እያለ ነው የሚሄደው ኮንሰንትሬሽኑን አበዛም ቁጥር ስለዚህ ኮንሰንትሬሽኑ ከa ስኬር ጋር ሬቱ ከa ስኬር ጋር ነው ኮንሰንትሬሽን ጋር እኩል የሬት ፎርሙላ ደግሞ ምናቀዋለን ኔጌቲቭ dA by dt የሚለው ስለዚህ ሁለቱንም ስናገናኝ ኔጌቲቭ ኦፍ dA by dt equal to k times concentration of a ስኬር ጋር እኩል ነው ስለዚህ ኔጌቲቭ ኦፍ dA ምን ይሆናል dt ወደዛ ሄዶ ሲባዛ k times dt times concentration of a ስኬር ጋር እኩል ነው over concentration of a square over concentration of a square ስናረግ እንዲሁም ሁለቱንም ሳይድ በኔጌቲቭ ስናበዛ ኔጌቲቭ ይጠፋል a square by a square ይጠፋል እዚህ ጋር dA over concentration of a square equal to negative of k times dt ይሆናል ይሄንን ኢንተግሬት ስናደርግ ኢንቲግሬሽን ላይ 12ኛ ክፍል ዩኒት 5 ላይ ኢንቲግሬሽን ኦፍ 1 over x square by dx ማለት ነው ኢንቲግሬሽን ኦፍ 1 over x square ማለት x the power of -2 ነው by dx ይሆናል x the power of -2 ኢንቲግሬሽን ፓወሩ ላይ አንድ መደመር ነው ከዛ ለዛም ማካፈል ነው አሁን x the power of -2 plus 1 over ዲኖሚኔተሩንም -2 plus 1 እናደርጋለን plus c የሆነ ኮንስታንት ይመጣል ሁሌ ኢንቲግሬሽን እና x the power of -2 plus 1 -1 ነው over -2 plus 1 -1 ነው ስለዚህ ይሄ ምን ይሆናል ኔጌቲቭ ወደ ላይ ሲሄድ ኔጌቲቭ ኦፍ x the power of -1 ወይንም ኔጌቲቭ ኦፍ 1 over x the power of -1 1 over x ስለሆነ ኔጌቲቭ ኦፍ 1 over x ይሆናል ስለዚህ ተመልከቱ እዚህ ጋር ኢንቲግሬሽን ኦፍ
1 over concentration of A square by dA አለ እዚህ ጋር equal to negative እዚህ ጋር ያለው ኮንስታንት ኔጌቲቭ k ይወጣል by dt 1 over A square 1 over x square ወይንም x to the power of -2 ምን ከሆነ ኔጌቲቭ 1 over x ከሆነ 1 over A square ኢንተግሬት ስናደርገው ኔጌቲቭ 1 over A ይሆናል concentration of A ይሆናል equal to ኔጌቲቭ k times derivation በኢንተግሬሽን ይጠፋል t ኔጌቲቭ k times t ይሆናል እና ኢንተግሬት ሲሆን ፕላስ c ኮንስታንት ይሆናል ኮንስታንት እዚህ ጋር ፕላስ c የማንለው እዚህ ጋር አንድ ላይ ፕላስ c እያልን ስለሆነ የሁለቱንም ኢንተግሬሽን እና ያቺ ኮንስታንት ማንናት ያቺን ኮንስታንት ታይም 0 ሲሆን ኢኒሻል ኮንሰንትሬሽን a ኖት ነው በዛ ጊዜ ያለችው ናት ታይም 0 ከሆነ ይሄ 0 ይሆናል ስለዚህ ኮንስታንት ምን ይሆናል 1 over a a ምንድነው ኢኒሻል ኮንሰንትሬሽን a ኖት ይሆናል ስለዚህ c ቦታ ምን ይሆናል ኔጌቲቭ 1 over a ኖት ይሆናል ማለት ነው ምክንያቱም ታይምን 0 ካረግን c ይቀራል በዚህ በኩል ደግሞ 1 over a ኖት ይቀራል ስለዚህ ኔጌቲቭ 1 over a ኖት ማለት ነው ስለዚህ እዚህ ፎርሙላ ላይ ሲምተካ ኔጌቲቭ 1 over concentration of a at time t ከምን ጋር እኩል ነው ኔጌቲቭ of kt plus c c ምንድናት ኔጌቲቭ of 1 over a ኖት ጋር እኩል ናት ሶስቱም ላይ ኔጌቲቭ አለ ሶስቱም ኔጌቲቭ ስናጠፋ ምን ይሆናል 1 over concentration of A at time t equal to positive kt plus 1 over initial concentration ይሄ ነው የሰከንድ ኦርደር ኮንሰንትሬሽን ከታይም ጋር ያለው ግንኙነት ሰከንድ ኦርደር ላይ የኮንስታንት የk ዩኒት ምን ይሆናል ሚሊዮን ለማወቅ ከፈለገን እዚህ ጋር ነው የምንጠቀው k times a square ከምን ጋር እኩል ነው ከdA by dt ጋር እኩል ነው እዚህ ጋር ሳይኑ አያስፈልገንም የኮንስታንቱን ዩኒት ለማወቅ ስለዚህ kን ለማስቀረት ምን እናደርጋለን over a square ይጠፋል k equal to dA concentration of A ነው ያው ሪአክታንቱ ነው በሞላሪቲ ነው over dt ታይም ነው ቼንጅ ኢን t ሰከንድ ነው a ስኩዌር ሞላሪቲ ነው ሞላሪቲ ስኩዌር ይሆናል ስለዚህ k ምን ይሆናል እዚህ ሞላሪቲ ዘ ፓወር ኦፍ 1 ነው ሞላሪቲ ዘ ፓወር ኦፍ 1 ይሄኛው ወደ ላይ ሲሄድ -2 ሆኖ ይሄዳል ሞላሪቲ ኦቨር ከታች ሰከንድ አለ ስለዚህ k ምን ይሆናል ሞላሪቲ 1 -2 ሞላሪቲ ዘ ፓወር ኦፍ -1 ኦቨር ሰከንድ ማለት ፐር ሰከንድ molarity the power of -1 second the power of -1 የk ዩኒት እንደዚህ ይሄ ለሰከንድ ኦርደር ነው ለፈርስት ኦርደር ምን ሆኖ ነበር የk ዩኒት ፐር ሰከንድ ብቻ ሆኖ ነበር ያ ማለት m the power of 0 second the power of -1 ሆኖ ነበር ይሄ ለፈርስት ለዜሮ ኦርደርስ ምንድነው ነው m the power of 1 second the power of -1 ይሄ ለዜሮ ኦርደር የሞላሪቲውን ዲግሪው 0 ላይ 1 ነበር ከዛ 0 ኔጌቲቭ 1 እየቀነሰ ነው ሄደው ፈርስት ኦርደር ላይ ፐር ሰከንድ ብቻ ነው ሞላሪቲ ዘ ፓወር ኦፍ 0 ስለሆነ እሱ 1 ስለሆነ ፐር ሰከንድ ብቻ ሆነ የኬን ዩኒት በዚህ ማወቅ ትችላላችሁ እሺ ይሄኛው ኢኩዌሽን በy mx + b የተጻፈ ቢሆን ግራፉን ብንሰራ እንደ y 1 over concentration of A አለ እንደ ስሎፕ ደግሞ k አለ እዚህ ጋር ስሎፑ ፖዚቲቭ ነው k እንደ x ደግሞ t አለ ስለዚህ ይሄን ግራፍ በምንሰራበት ጊዜ y አክሲሱ ምን ይሆናል 1 over concentration of A at t 1 over concentration of A at time t ነው የሚሆነው x አክሲሱ ደግሞ t ነው ስሎፑ k ነው ፖዚቲቭ k ነው ስለዚህ ስሎፕ ፖዚቲቭ k ስለሆነ ከዚህ ተነስቶ እንዲ ይሄዳል ስሎፑ ፖዚቲቭ k ነው እቺኛው ፖይንት ኢኒሻል ከምን ጋር እኩል ናት ከ1 over a ኖት ጋር እኩል ናት እና እንደዚህ ነው የሰከንድ ኦርደር ሪአክሽን ግራፉ በመናይበት ጊዜ ናይትሮሳይል ክሎራይድ NOCl አለ ዲኮምፖዝስ slowly to
NO and chlorine እንደምናየው ዲኮምፖዝ እያደረገ ነው እዚህ ጋር ሰከንድ ኦርደር ነው ይላል ሬት ኢኳል ቱ k ታይምስ ኮንሰንትሬሽን ስኬር ስላለ ያ ስኬሩ ሰከንድ ኦርደር መሆኑን ያሳያል ዘሬት ኮንስታንት k ተሰጥቶናል 0.02 ነው at a certain temperature if the initial concentration A not ተሰጥቶናል 0.05 ነው what will be the concentration after 30 minutes ከታይም ከ30 ሰከንድ በኋላ ኮንሰንትሬሽኑ ስንት ይሆናል ቀጥታ መተካት ነው የሰከንድ ኦርደር concentration reaction 1 over 8 equal to k times t plus 1 over initial concentration ነው ስለዚህ 1 over concentration at time t equal to k ስንት ነው ያለው 0.02 times time ከ30 ሰከንድ በኋላ 30 ሰከንድ ደቂቃ ወደ ሰከንድ መቀየር አለብን 30 ሲባዛ 60 1800 times 1800 plus 1 over concentration of A naught initial concentration 0.05 ስናደርግ እዚህ 20 በ20 ይጠፋል 2 ጊዜ 18 36 ሲደመር 1 over 0.05 ማለት 100 over 5 20 ነው 36 ሲደመር 20 56 ይሄ ምንድነው 1 over concentration of 80 equal to 56 molarity ብለን ልንይዝ እንችላለን concentration of 18 ለማግኘት ምን ይሆናል ይሄ ወደዛ ይሄ ወደዚህ ይመጣል ማለት 1 over 56 molarity ያ ማለት 1 over 56 per mole 56 per mole ይሆናል አንድን ለ56 እናካፍል 0.0178 molarity ይሆናል ወይንም 0.018 molarity ይሆናል concentration of A at time t ከ30 ደቂቃ በኋላ ያለው ስለዚህ የሰከንድ ኦርደር ሪአክሽኖችን ፕሮብሌም በዚህ አይነት መልኩ ነው የምንሰራው half life የሰከንድ ኦርደር ምን ይመስላል concentration of half የሚሆንበት initial concentration አለ concentration at time t half የሚሆንበት ማለት ነው half of initial concentration የሚሆንበት ታይም ለማግኘት ከፈለግን መተካት ነው 1 over concentration of AT equal to KT into KT plus 1 over initial concentration ይሆናል 1 over at AT concentration ምን ይሆናል ነው half ይሆናል half የሚሆንበት equal to እችኛዋ ወደዚህ በመመጣበት ጊዜ 1 over A naught ኔጌቲቭ ሆና ተመጣለች ስለዚህ ማይነስ 1 over A naught እንላለን equal to k times t ጋር እኩል ነው so እዚህ ጋር 1 over 2 ማለት ወደ ላይ ሲሄድ 2 over A naught ይሆናል ማይነስ እዚህ ደግሞ 1 over A naught ይሆናል equal to k times t ጋር እኩል ይሆናል እና እዚህ ጋር A naught 1 over A naught ኮመን ስናወጣ into እዚህ 2 አለ 2 ማይነስ እዚህ 1 አለ ይሄ ከኬቲ ጋር እኩል ይሆናል 2 minus 1 1 ነው ስለዚህ 1 times 1 1 ስለዚህ 1 over A naught equal to k times t ጋር እኩል ነው ስለዚህ t ለማግኘት over 1 over k times 1 over k ስናደርግ k በk ይጠፋል ታይም ምን ይሆናል 1 times 1 1 over k times A naught k concentration of A naught ይሆናል ስለዚህ የሰከንድ ኦርደር half life half የሚሆንበት ኮንሰንትሬሽኑ የሚሆንበት ፎርሙላ ይሄ ነው ለፈርስት ኦርደር half የሚሆንበት ይሄ እንደሆነ አይተናል ለሰከንድ ኦርደር አሁን ይሰራነው ይሄ እንደሆነ አይተናል the decomposition of N2O5 in CCl4 at 45 degrees centigrade is first order reaction ነው ኮንስታንት አለን initial concentration
a not እንደማለት ነው 0.4 አለን ስለዚህ ካልኩሌት half life የፈርስት ኦርደር ሪአክሽን half life ምንድነው 0.693 over k 0.693 over k k ስንት ነው 6.32 ሲባዛ 10 to the power of 4 6.32 ሲባዛ 10 to the power of -4 ስለዚህ 0.693 ለ6.32 ስናካፍል 0.109 ይሆናል 0.109 times እቺኛው ወደ ላይ ስትሄድ 10 to the power of +4 ሆኖ ይሄዳል ስለዚህ ማለት 0.109 በ10000 ስናበዛ 1090 ይሆናል ስለዚህ 1097 ሰከንድ ጂኛውን 0.1097 እያለ የሚቀጥል ቁጥር ስለሆነ በ10000 ስናበዛ 1097 ሰከንድ ነው የሚፈጀው ከ1097 ሰከንድ በኋላ ምንድነው ኮንሰንትሬሽኑ half ይሆናል ማለት ነው ሌላው ቢ ላይ find the concentration of N2O5 remaining after half life ከhalf life በኋላ ወይንም ከኮንሰንትሬሽኑ half life ላይ ስንት ይሆናል ያ ማለት ከ1097 ሰከንድ በኋላ ምንድነው መስራት አያስፈልግም half life ስንል ኮንሰንትሬሽኑ half የሚሆንበት ስለዚህ ኢኒሻል ኮንሰንትሬሽኑ 0.4 ነበር ከhalf life በኋላ ግማሽ የሚሆነው 0.2 ነው የሚሆነው 0.2 ሞል ፐር ሊትር ያ ማለት ከ1097 ፎርሙላው ላይ መተካት እንችላለን ግን ይሄ ማያስፈልግ ስራ ነው 0.2 ሞል 1097ን ተክተን ኢኩዌሽኑ ላይ መተካት እንችላለን በፈርስት ኦርደር ሪአክሽን ኢኩዌሽን ላይ ግን አያስፈልግም if certain first order reaction has a half life of 30 minutes half life 30 minutes ነው ወይንም ኮንሰንትሬሽኑ half የሚሆንበት ታይም 30 minutes ነው calculate the rate constant for this reaction k አገኙ ነው የሚለው half life ላይ ፎርሙላው ምንድነው time equal to 0.693 over k ነው ስለዚህ ከዚህ k ምን ይሆናል k equal to 0.693 over t ይሆናል ስለዚህ 0.693 over t ታይም ስንት ነው 30 ሚኒት 30 ሚኒት ስንት ሰከንድ ነው 30 ሲባዛ 60 1800 ሰከንድ ስለዚህ ይሄን ለ1800 ስናካፍል 0.000385 ይሆናል ማለት ነው ይሄ k ነው ወይንም ሬት ኮንስታንቱ ነው ፐር ሰከንድ ይሆናል ወይንም ኦቨር ሰከንድ ይሆናል በሰከንድ በመንሰራበት ጊዜ ቢ ላይ how much time is required for this reaction to be 35% complete a reaction 35% complete እንዲሆን 35% complete ሆነ ማለት ያው initial concentration አለ a not concentration at 80 ምን ያህል ቀርቷል 35% ካለቀ ስንት ፐርሰንት ቀርቷል 65% ቀርቷል የኢኒሻል ኮንሰንትሬሽኑ 65% ቀርቷል የማንን የኢኒሻል ኮንሰንትሬሽኑ ፈርስት ኦርደር ሪአክሽን ከሆነ ፎርሙላው ምንድነው ln of 80 equal to negative of kt plus ln of initial concentration a not ነው የሚሆነው እና ln of a not ወደዚህ ሲመጣ ምንድነው የሚሆነው ln of 80 over a not እንደሚሆን አይተናል ይሄ ከምን ጋር እኩል ነው ከኔጌቲቭ ኦፍ kt ጋር እኩል ነው ስለዚህ ln of 80 ማለት ስንት ፐርሰንት ነው የቀረው 65% ነው የቀረው ስለዚህ ln of 65% of a not እንላለን ኦቨር ከታች ዲኖሚኔተር a not አለ equal to ከኔጌቲቭ ኦፍ kt ጋር እኩል ነው a not በa not ሲጠፋ ln of 65% ይቀራል 65% ማለት 0.65 ነው equal to negative of kt ይሆናል ln 0.65ን ከካልኩሌተር ስንፈልግ
ኔጌቲቭ 0.43 ነው የሚሆነው ኢኳል ቱ ከምን ጋር እኩል ነው ከኔጌቲቭ k ታይምስ t ጋር እኩል ነው ኔጌቲቭ በኔጌቲቭ ይጠፋል አሁን እኛ የተጠየቅነው ታይም ስለሆነ ኦቨር k እናደርጋለን k በk ይጠፋል ታይም ኢኳል ቱ 0.43 ኦቨር k ን ስንት ነው ያገኘነው 0.00385 ነው ያገኘነው ስናካፍል 1118.9 ሰከንድ ይሆናል ይሄ ወደ ሚኒት ለመቀየር ለ60 ማካፈል ነው 18.7 አካባቢ ሚኒት ይሆናል ታይሙን በዚህ አይነት መልክ ማግኘት እንችላለን the rate constant for the formation of hydrogen iodide from elements ከነዚህ ከሃይድሮጅን እና ከአዮዲን ሃይድሮጅን አይኦዳይድ ፎርሙድ ሲሆን ሬት ኮንስታንቶች እዚህ ተሰጥተውናል እዚህ ጋር ሬት ኮንስታንት k1 ተሰጥቶናል እዚህ ጋር k2 ተሰጥቶናል እዚህ ጋር ቴምፕሬቸር 2 650 እዚህ ቴምፕሬቸር 1 600 ተሰጥቶናል እነዚህ ተሰጥተውናል አሁን find the activation energy እንድናገኝ ነው የተጠየቅነው ይሄን ፎርሙላ እናስታውሳለን እዚህ ፎርሙላ ላይ መተካት ነው activation energy ለማግኘት log of k2 over k1 k2 3.5 times 10 to the power of minus 3 ነው 3.5 times 10 to the power of minus 3 over k1 ደግሞ 2.7 times 10 to the power of minus 4 2.7 times 10 to the power of minus 4 equal to minus of activation energy over 2.303 times r አለን 8.314 8.314 ነው ideal gas constant times T2 minus T1 temperature 2 650 ነው temperature 1 600 ነው 650 ሲቀነስ 600 over T1 times T2 650 ሲባዛ 600 አድርገን መተካት ነው እንግዲህ 3.5 ለ2.7 ሲካፈል 1.296 ነው 1.296 ይሆናል times 10 to the power of minus 3 ያለ ይሄ ወደ ላይ ሲሄድ plus 4 ሆነ ይላል 10 to the power of 1 ወይንም 10 ይሆናል ይሄ ማለት 12.96 እንዲሆን ያደርገዋል log 12.96 equal to negative of activation energy over ይሄ ሲባዛ በዚህ 19.15 ይሆናል times 650 ሲቀነስ 650 ነው over 650 ሲባዛ 600 390 ሺህ ነው 50 ሲካፈል ለ390 ሺህ 0.000128 ይሆናል ይሄ ማለት 1.28 times ነጥቧ 1234 times 10 to the power of minus 4 ከማለት ጋር እኩል ነው so 1.28 times 10 to the power of minus 4 ከማለት ጋር እኩል ነው ስለዚህ ምን እናደርጋለን አሁን 1.28ን እዚህ ለ19.15 እናካፍል 0.0668 ይሆናል times 10 to the power of minus 4 እቺኛው ነጥብ ሁለት ስቴፕ ወደዚህ ስንወስድ 6.68 times ሁለት ስቴፕ ወደ ራይት ስለሄድን ሁለት እንቀንሳለን 10 to the power of minus 6 ይሆናል times ይሄ ከአክቲቬሽን ኤነርጂ ጋር ይሄ ከስንት ጋር እኩል ነው ከሎግ 12.96 ሎግ 12.96 ከካልኩሌተር 1.12 ጋር እኩል ነው ስለዚህ አክቲቬሽን ኤነርጂ ለማግኘት ኦቨር 6.68 times 10 to the power of minus 6 over 6.68 times 10 to the power of minus 6 ስናደርግ ይሄ ይጠፋል so negative of activation energy equal to 1.12ን ለ6.68 እናካፍል 0.167 ነው times እቺኛው ወደ ላይ ስትሄድ 10 to the power of positive 6 ትሆናለች እና
the activation energy equal to እቺ ነጥብ ወደዚህ አንድ ስቴፕ ስትይ 1.67 times አንድ ስቴፕ ስንሄድ አንድ እንቀንሳለን 10 the power of 5 joule per mole ይሆናል። activation energy በዚህ አይነት መልክ ማግኘት እንችላለን። ቢ ላይ calculate the rate constant at 700 degree ማለት 700 ኬልቪን ይላል። ሬት ኮንስታንቱን በ700 ኬልቪን ላይ ማግኘት ነው። ምን ማድረግ ነው? እዚህ ጋር ነው የምንተካው። ቲቱን እዚህ ጋር 650 ብለን የሰራነውን 700 ብለን እንተካለን። ከዛ በኋላ ማንንም ማግኘት ነው ኬቱን እቺኛዋን ኬቱን ለማግኘት ነው የምንሰራው። ያው ጀስት ሰብስቲቲዩት ማድረግ ነው። ስንተካ ሎግ ኬቱን ነው የምናገኘው። ሎግ ኬቱ ኦቨር k1 2.7 ነው። k2 የምንፈልገው ነው። k1 2.7 times 10 the power of -4 2.7 times 10 the power of -4 ነው። ይሄ ከምን ጋር እኩል ነው? ኔጌቲቭ activation energy አሁን ያገኘነው 1.67 times 10 the power of 5 የሚለውን ስንወስድ ኦቨር እዚ 2.303 times ideal gas constant 8.314 አለ times T2 700 ነው 700 ሲቀነስ T1 600 ነው ኦቨር 700 ሲባዛ 600 ብለን መስራት ነው። ሶ እዚህ ጋር ሎግ K2 ኦቨር 2.7 times 10 the power of -4 equal to እዚህ ያለውን ስንጨርስ 1.67 times 10 the power of 5 over ይሄ ከዚህ ጋር ሲባዛ 19.14 ሲባዛ ይሄኛው 700 ሲቀነስ 600 100 700 ሲባዛ 600 420,000 100 ሲካፈል 420,000 0.000238 ይሄ ማለት 2.38 times 10 the power of 1 2 3 4 digit -4 ይሆናል 2.38 times 10 the power of -4 ይሆናል። ስለዚህ 2.38 ከ1.67 ጋር ስናበዛ 3.975 ሲባዛ 10 the power of -5 10 the power of -4 10 the power of +1 ይሆናል ኦቨር 19.14 ይሄ በ10 ሲባዛ 3.9 39.75 ሲካፈል ለ19.14 2.076 ይሄ ከማን ጋር እኩል ነው? ይሄኛውን ሳይድ ነው የሰራነው log k2 ኦቨር log k2 ኦቨር 2.7 times 10 the power of -4 2.7 times 10 the power of -4 ጋር እኩል ነው። ስለዚህ ሎግን ለማጥፋት ለሁለቱም ቤዝ 10 ስንሰጥ 10 the power of log ማለት log 10ን ያጠፋል። ስለዚህ k2 ኦቨር 2.7 ይቀራል እዚህ ጋር times 10 the power of -4 ከስንት ጋር እኩል ነው? ከ10 the power of 2.076 ጋር እኩል ነው። ስለዚህ k2 ምን ይሆናል? ይሄኛው ከዚህ ጋር ይባዛል equal to 2.7 times 10 the power of -4 times 10 the power of 2.076 ይሆናል። ይሄኛው 119.12 ይሆናል ከካልኩሌተር ይሄኛው 2.7 አለ times 10 the power of -4 ሲባዙ 119 በ2.7 ሲባዛ 321.6 ይሆናል times 10 the power of -4 ይሆናል። ነጥቡን ሁለት ስቴፕ ለዚህ ስንወስድ 3.216 times 2 ነጥብ ስንወስድ 2 እንደምራለን 10 the power of -2 ጋር እኩል ይሆናል። ይሄ k2 ነው።
እንደዚህ መስራት እንችላለን። ሶስተኛ ላይ the rate constant ለዚህ decomposition reaction rate constantዎችን ሰጥቶናል። time 1 rate constant 1 time temperature temperature 1 constant 1 temperature 2 constant 2 ሰጥቶናል። activation energy ነው የጠየቀን። በዚህ መሰረት መስራት ነው። ሰርታችሁ መልሱን ቼክ ለማድረግ ከፈለጋችሁ እዚህ ጋር አለ። ተመሳሳይ ፎርሙላ ስለሚከተል activation energy በሁለተኛ ላይ በሰራነው መሰረት መስራት ነው። መጨረሻ ላይ 1.03 times 10 to the power of 5 joule per mole ይመጣላችኋል።